እንዴት ናችሁ የመኳንት በሬ ፖድካስት ቤተሰቦች? ቃል በገባሁት መሰረት የማንቸስተር ሲቲን እና የሪያል ማድሪድን የትናንትናው ጨዋታ የታክቲካል አቀራረባቸው በጨዋታው ውስጥ ጌሙ ስለ አለቀበት ጌሙ ከጃቸው ስለወጣባቸው ሞመንቶች እና በሁለቱ ቡድኖች ጨዋታ ወቅት ስለነበሩት ሰፊ የሆኑ የቁጥርም የእንቅስቃሴም ሐሳቦች የምንመለከት ይሆናል። ጠዋት ወደ እናንተ ባደረስኩት የአርሰናል እና የባየር ሙኒክ ጨዋታ ላይ ኮሜንታችሁን ሰጣችሁኛል። ወደዳችሁትን ሐሳብ አንስታችኋል። ሌሎች ጉዳዮችንም ተቀለል አድርጋችሁ አንስታችኋል። ከልብ አመሰግናለሁ። ያው ዋናው ነገር ለእናንተ ጥሩ የሆኑ መረጃዎችን ማድረስና ጌሙን እናንተ ማየት በቻላችሁበት አንግል ብቻ ሳይሆን በሌሎች የጨዋታ አንግሎችስ ጌሙ እንዴት ነበር? በምን መንገድ ነው ጌሙ ተጀምሮ ያለቀው የሚለው ለመመልከት እንሞክራለን። ሶስት ሐሳቦች ላይ ትኩረት እናደርጋለን በማድሪድና በማንቸስተር ሲቲ ጨዋታ ወቅት። የመጀመሪያው የፊል ፎደን በዚህ ጨዋታ ላይ የነበረው ሚና፣ ቁጥሮች፣ እንቅስቃሴ እንዲሁም ጨዋታውን የለወጠባቸው አጋጣሚዎችን እናያለን። ሁለተኛው ፔፕ ጋርዲዮላ የጨዋታውን ሞመንቶች በእንቅስቃሴ ለመብለጥ የሞከረባቸው አጋጣሚዎች ሪያል ማድሪድን ያቀዘቀዘባቸው የጨዋታ ቅጽበቶች ነበሩ። ሪያል ማድሪዶች በጨዋታው ጎሎችን ያስተናግዳሉ፣ ጎሎችን ያስቆጥራሉ። ነገር ግን ጨዋታውን ማሸነፍ የሚችሉባቸው ሁኔታዎች ሲቹዌሽኖች ነበሩ። ለነዛ ዊኒንግ ሲቹዌሽን እጁን አልሰጠም ነበረ። እነዛ ዊኒንግ ሲቹዌሽኖች ምን ነበሩ የሚለው ለመመልከት እንሞክራለን። በነገራችን ላይ ሲቲ ሽንፈት ካስተናገደ 125 ቀን ሆኖታል፣ ባስቶን ቪላ ከተሸነፈ በኋላ ማለት ነው። ሲቲ 26 ጨዋታ አልተሸነፈም እስካሁን ድረስ። የሲቲ በተለይም ደግሞ ዞን ኮንትሮሊንግ ትናንትና በጋርዲዮላ ትልቁ የጨዋታ ሚናው ነበረ። ዞኑን በመከላከል ዞኑን በማጥቃት ከኳስ ውጭና ከኳስ ጋር በሚኖሩ እንቅስቃሴዎች የተጫዋቾችን አጠቃቀም በደንብ ለዓለም እግር ኳስ ያሳየበት ነበረ። ጋርዲዮላ ትናንት በሁለቱም ግማሾች ተቀይረው የገቡ ተጫዋቾችን እንዲሁም በሜዳ ውስጥ የነበሩትን ተጫዋቾች የተጠቀመበት ሐሳብ የጋርዲዮላን ሞር የጨዋታ ብልጫና ሚዛን፣ የጋርዲዮላን አጠቃላይ ለጌም ያለውን አንደርስታንዲንግ፣ ጋርዲዮላ በየጨዋታዎቹ ለተጋጣሚዎቹ የሚሰጠው አክብሮታዊ የሆነ የጨዋታ ብልጫ ትናንትናን በደንብ ተመልክተነዋል። ሳንቲያጎ በርናባው እንደምታውቁት በጣም ትልቅ ሜዳ ነው። እዚህ ሜዳ ላይ መጥቶ ነጥብ ይዞ መሄድ በጣም አደገኛ ነው። በእርግጥ ለጋርዲዮላ አዲስ አይደለም፣ ሶስት ጎሎችን ሲያስቆጥር ለጋርዲዮላ ከሪያል ማድሪድ ጋር በ2021 ለምሳሌ ሴሚፋይናል 4-3 ያለቀ ጨዋታ ነበረ። በወቅቱ ሲቲ በጣም ጠንካራ ቡድን የነበረበትን የውድድር ዓመቱን እንዲያውም ከዛ በላይ ማጠናቀቅ የሚገባውን ሲዝን ነበር ያሳለፈው እና ለሲቲ ይሄኛው የጨዋታ ውጤት ብዙም የተጋነነ የምንለው አይደለም። ግን ሲቲ በእያንዳንዱ የጨዋታ አፕሮች ውስጥ ደግሞ ለነዛ የጨዋታ አፕሮቾች የሚሰጠው ምላሽ የሚሰጠው አጸፋ ምንድን ነው የሚለው ነው የሚነሳው። በነገራችን ላይ በትናንትናው ጨዋታ ሶስት እቅዶች ነበሩት ፔፕ ጋርዲዮላ፣ ብሎኪንግ ቬኔሽስ ጁኒየር፣ ትራኪንግ ሮድሪጎ እና ስኪሚንግ ቤሊንግሃም። እነኚህ በጣም መሰረታዊ ሶስት ነገሮች ነበሩ። የሪያል ማድሪድ መሰረታዊ የጨዋታ እንቅስቃሴ ከነኚህ ተጫዋቾች ነው የሚነሳው። ቬኔሽስ ጁኒየር የሪያል ማድሪድን የማጥቃት እንቅስቃሴ ኮንትሮል በማድረግና ወደ የሚፈለገው የጥራት እድገት በመውሰድ የሱ ሩጫዎች አስፈላጊ ናቸው። ትናንትና ነፃ ሩጫ ከልክለውት ነበረ። ነፃ ሩጫ ፍሪ ራይድ አልነበረው። ይሄ ነፃ ሩጫ አለመኖሩ የሪያል ማድሪድን የማጥቃት እንቅስቃሴ አቀዝቅዞት ነበረ። ሪያል ማድሪድ በቬኒሲየስ ጁኒየር በሚያጠቃበት ሰዓት የማጥቃት አቅሙን በሶስት እና በአራት ኦፕሽኖች ያሰፈዋል። ይሄ ማለት የሱ
موفمنت يسو وده ليلانيا ويميداك في يمشيغاغر فرست فيزون سكند فيزون نا سرد فيز اكشنون ترات بمجمر اساتا في خونو لتجواجوج يتشالون قلبتي ستال لابسالي كمسمر بمين نسابت ساعت السوزن مبلو بين يادرغ ويمدغمو كاسفو بمياز فيت مسمر لعلوتن يتك اراني بودن تكالاكاوچن ماسشيغر سايون ودوالا بمساق يتقاط عمي بودن تجواجوج ودى ريال مادريد يمج اوجا قطنا بيمتو بساعت يمي كفتون تلاوت ميمتو تن كجربة اللون سبيس نمي عدقو سلازي بهولة تنكس القاسي وست عدقين يارج واجنو كاكواس قاربة عم عدقين يارج واجنو اندقنا كاكواس وجم عدقين يارج واجنو كاكواس قاري اللون يمات قاعد اقمون قد اميا قزوت كما فينغانا رودريغو عندهم بيلينغهام يسون يمات قاعد انكس القاسي يمي ساتفو كهونان بسو يمات قاعد انكس القاسي انني كما فينغا بيلينغهامنا رودريغو ماي ساتفو كهونان فينيسيوس جونيور كواس غار مچو تسمتوت ودا مچرشاو يميدا يماتقات كفل بروغرس لا يادرج يچلال جنانتنا يادرغوت نغر مانتو مان ماركينغنا ي ديپارتمنت ي مكلاكل قدم يالكواچون سيتي زونال كونترولينغ ي فينيسيوس جونيورن ودا هولتنياونا سوستنياو يميدا كفل يميادرغون بروغريشن قنصوتال اندزا مونو ادغنيا نبر يهر نبر يتقى نبر وده مجرشو يميدا كفل يغبا ربشا يفتر نبر يسو كواليتي ولتنو عنده يا تقات عمين ربشا بمفتر يتقات عمين يأند لأند نا يكوليكتيف جيم اوف بليون مربشنو يأند لأند اقواقوان پوزيشنالي ونه چه گري فتر بطال تيمو لاي اندقنا دقمو كونسنتريشنو لوز اندى عدرق تقات عمين كونسنتريشنو لوز عدرقو يجوا تا بلجا بمومنتون دي وسدبت يادرقوا اللي مالتنا وزا مومنت لاي لوز يادرقال إيهن نوم يادرقوا وغن إيهن اندى عدرق يه مانشستر سيتي يه زونال كونترولينك قدبوت نبر هلتن يو يه مانشستر سيتي تجوا تجوشين ودفيد بمساب اكسپلويت بمي درقون كسكاسي وچوست يه سون روج عطتك عمي بمادرق وده مانشستر سيتي يه جوا تا قطنا بك اللالون دي غبا مادرقنا ይሄን ያላደረጉበት ዋንኛው ምክንያት ጆሽኮ ጂቫርዶ ለሚባለው ተጫዋች ያማካይን ቁጥሩን በማብዛት የማንቸስተር ሲቲን ያማካይን ቁጥር የተጫዋቾች ጥራት በመጨመር ሪያል ማድሪዶች በመጋለጥ እናገኘዋለን ብለው ሊጠቀሙበት የነበረውና በሚተው ስፔሶች ለማጥቃት የሚያስቡትን ቦታ በመከልከል ጆንስቶን እንዲሁም ليلوش أماكانيوش رودريغو نا ماتيو كوفاتيش ودفيت بمهيد أكانجي نا روبين دياز يستيفان أورتيغا بچينيا پروتكترو چونو اندي كومو بمادرك يمانچستر سيتي يا أماكاني يكوتر بلچا اندي بزادر گوتنا پر إيه مالت يمانچستر سيتي يجواتا قرارب يمجمراو عراتو لسوستان دبي هونم با انكس كاسيگن كغبت أباكيو استيفان أورتيغا جمرو የሱ ፕሮቴክተሮች በመሆን የማንቸስተር ሲቲ የተከላካይ መስመር ክፍል ሁለቱ ተጫዋቾችን ብቻ የሚፈልግ እንቅስቃሴ ላይ እንዲቀመጥ አድርጎት ነበር። ይሄ ማለት ጆን ስቶንስ ከጆስኮ ጂቫርዶል ጋር ወደ አማካኝ ክፍል ስለሚገባ ሩበን ዲያዝና አካንጂ ከስቴፋን ኦርቴጋ ፊት ብቻ ይቆማሉ ማለት ነው። ከዛው ጭ ማቴዎ ኮቫቺች፣ ሮድሪጎ፣ ጆን ስቶንስ፣ ጆስኮ ጂቫርዶል እንዲሁም ጃክ ግሪሊሽ፣ ፊል ፎደን፣ በርናንዶ ሲልቫ ኤርሊንግ ሃላንድ ያሉበት ኦል አታክ የሆነ ማንቸስተር ሲቲ ነው የሚጠቀመው የነበረው ትናንትና። በዚህ እንቅስቃሴ ውስጥ በነገራችን ላይ 3 ማንዳቶሪዎች ነበሩ። እያንዳንዱ ሰው በእያንዳንዱ ሙቭመንት ውስጥ ትርፍ ሰው ሆኖ መገኘት ይኖርበታል። ምክንያቱም ጋርዲዮላ አሁን እየተጠቀመበት ያለው አንዱ የጨዋታ እቅድ ሮቴሽናል ትሪያንግል ነው። በሮቴሽናል ትሪያንግል ውስጥ ሁሌም ቢሆን የኳሱ ሂደት በሚፈጠርበት ሲቹዌሽን ውስጥ ሶስተኛ ሰው ትርፍ ሆኖ መገኘት ይኖርበታል። ይሄ ሶስተኛው ሰው እንቅስቃሴው እንዳይቋረጥና እንዲቀጥል ሌላኛው ትሪያንግል በመስራት ለፕሮግሬሽኑ የሚያግዝ እንደ ኮንዳክተር አድርገልን ወስደው እንችላለን ወይም አቀጣጣይ ምን ነው አይነት ሰው።
ስለዚህ በዚህ እንቅስቃሴ ውስጥ ከተመለከታችሁ ጆን ስቶንስ ኳሱን በሚይዝ ሰዓት ሩበን ዲያዝ አጠገቡ ካለ ማቴዎ ኮቫቺች ከነሱ ሌላኛው አሮው ላይ ወይም ደግሞ ጨረሩ ላይ ቆሞ መገኘት ይኖርበታል ምክንያቱም ያኛው ሌላኛውን እንቅስቃሴ መከተል ስላለበት ስለዚህ በእንደዚህ አይነት እንቅስቃሴዎች ውስጥ ያማካኝ ቁጥር ብልጫውና ዶሚኒያንሲው ስለተፈጠረ ማንቸስተር ሲቲ ገልጦ ሊሰጠን ይችላል ወይም ደግሞ ቬኒሺየስ ጁኒየር አሊያም ደግሞ ሮድሪጎ ሙሉ 90 ደቂቃውን ሊያጠቁበት ይችላል ብሎ ያሰባቸውን ስፔሶች አልሰጧቸው ይህ ማለት ግን በጨዋታው ማንቸስተር ሲቲ ሙሉ ስኬታማ ነበር ማለት አይደለም ምክንያቱም በርናርዶ ሲልቫ የመጀመሪያውን ጎል ካስቆጠረ በኋላ ሩበን ዲያዝ ጎል ሲያስቆጠርና ሮድሪጎ በተለይ 14ኛው ደቂቃ ላይ ጎሉን ሲያስቆጥር ከተመለከታችሁት የተጋለጠው የሜዳ ክፍል ላይ የሪያል ማድሪድ ተጫዋቾች የማንቸስተር ሲቲ የአማካኝ ክፍል ተጫዋቾች በዞናል ኮንትሮሊንግ ላይ የተሳሳቱት ስህተትን ተጠቅመው ነው ጎሉን ያስቆጠሩት ምክንያቱም ቀደም እንደነገርኳችሁ ዞናል ኮንትሮሊንግ ነበር ለማንቸስተር ሲቲ ልቁ የጨዋታ አቀድ የነበረው ዞንን ተቆጣጣራለ በዞን ውስጥ የሚመጣውን ነገር ምን ታደርጋለህ ስኪም ታደርጋለህ ስኪም ቤሊንግሃም ብሎኪንግ ቬኒሺየስ ትራኪንግ ሮድሪጎ ነገር ግን ጎሉ ሲቆጠር ብሎክ ወይም ደግሞ ማገዱን ቬኒሺየስን አልቻሉ ትራክ ማድረግ አልቻሉም ሮድሪጎ ወይም ደግሞ መከታተል አልቻሉም ስኪም በተለይም ደግሞ ቤሊንግሃምን ስኪም ማድረግ ስኪም ዘ አክሽን ኦፍ ሪዲንግ ሳምዋን ወይም ደግሞ ዘ አክሽን ኦፍ ሪዲንግ ሳምቲንግ ኩዊክሊ ነው ስኪም ማድረግ ማለት እንግዲህ የእንግሊዝኛ ቃሉ ይሄ ነው በአንድ አክሽንን በፍጥነት ማንበብና ለዛ አክሽን አጸፋዊ ምላሽ መስጠት ማለት ነው የሪያል ማድሪድ የአማካኝ ክፍል ግን አንብበው ለዛ አክሽን ምላሽ መስጠት አልቻሉም ነበር ለዛም ነው በፍጥነት ሄዶ ጎሉን አስቆጠረ ጎሉን ባስቆጠረበት ሰዓት ኦርቴጋ አልተዘጋጀም ነበር ጎሉን በቀላሉ ያስቆጠረ ሾልኮ ነው ቆጣው ስለዚህ ከምን አመለጠ ማለት ነው ከትራኪንግ አመልጦ ሄደ ማለት ነው ምክንያቱም ትራክ መደረግ የነበረበት ሮድሪጎ ስለነበር ማለት ነው ትናንትና በብሎኪንግ ደረጃ ቬኒሺየስን የተወሰነ ተሳክቶላቸዋል ለዚህ አንድ ማሳያ የሚሆን ቁጥር አለ ከኦፕታ የትናንትና ጨዋታ በኋላ የወጣው ይሄ ቁጥር ቬኒሺየስ ጁኒየርን በመቆጣጠር በማቆም የፈለገውን አክሽን በተደጋጋሚ እንዳያደርግ አንዳንዴ ያደርግ ነበር በተደጋጋሚ እንዳያደርግ እንዳስገደዱት አስገድደውት እንደነበረ የሚያሳይ ነው 8 ሰክሰስፉል ድሪብል ነው የተደረገው ትናንትና በማድሪድ ይሄ በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ በሩብ ፍጻሜ ካደረጋቸው ያለፉት 3 አመታት ጨዋታዎች በጣም ዝቅተኛው ድሪብል ነው የተደረገው ይሄ የማንቸስተር ሲቲ የዞናል ኮንትሮሊንግ እና ብሎኪንግ ምክንያቱም ቀደም እንዳልኳችሁ ቬኒሺየስ ጁኒየርን ብሎክ ማድረግ ለማንቸስተር ሲቲ በጣም ዋይዝ ሆነ በጥበብ ጨዋታውን መቆጣጠር የሚችሉበት ሲስተም እንደሆነ ያውቃል ጋርዲዮላ ስለዚህ ብሎክ ካደረከው ድሪብል ያደረገ የሮጠብህ በላይ ላይ ሊሄድ የሚችልበት እድል ስለማይኖር ስለማይደጋግመው ያ ደግሞ የሪያል ማድሪድ መሳሪያው ስለሆነ ከመስመር ከመሃል በፔኔትሬሽን ያጠቃሚ መጣበት እቅድ ስለሆነ እንዳያደርገው ማስገደድ ነው የነበረው ስለዚህ 8 ነው ያደረጉት successful dribble ይሄ በማድሪድ በጣም ዝቅተኛው ነው ካለፉት 3 አመታት ስታት ተነስተን ዝቅተኛው ነው በጨዋታኮ ቬኒሺየስ ጁኒየር 5 ድሪብል ያደርጋል successful dribble ያደርጋል በጨዋታ በ90 ደቂቃ 4.7 የሚጠጋ ወደ 5 የሚደርስ አይነት ድሪብሎች ያደርጋል ማለት ነው ይሄ ምን ያክል የሪያል ማድሪድን የመጫወት የሪያል ማድሪድን ፕሮግሬሽን እድገት የሪያል ማድሪድን ሰፊ እንቅስቃሴ ሜዳን የማካለል ወይም ደግሞ ኤክስፓንሲቭ የሆነ የመጫወትን እድል እንዳጠበቡትና ይሄ እንዳያዙት የሚያሳይ ነው በትናንትናው ጨዋታ ከነበሩት የዲስትሪቢዩሽን የቦል ዲስትሪቢዩሽን ተነስተን ለምሳሌ ቶታል ፓሲንግ ዘ ፋይናል ሰርድ ብንመለከት ማንቸስተር ሲቲ 186 ቶታል ፓሶችን ፋይናል ሰርድ ላይ አድርጓል 186 ይሄ በሪያል ማድሪድ ያለፉት 3 አመታት የሩብ ፍጻሜ ጨዋታ ዝቅተኛው የፋይናል ሰርድ ፓስ ነው የተደረገው 93 ፓሶች ነው የተፈጸሙት ትናንትና 93 ፓስ ነው የተደረገው ሪያል ማድሪድ 186 ፋይናል ሰርድ ፓስ ያልኳችሁ ያለውት የሰርድ ፌዝ ኦፍ ፕሮግሬሽን ወይም ደግሞ የሶስተኛው የሜዳ ክፍል የእንቅስቃሴውን እድገት የሚወስነው
ጥራት ያለውን ኳስ ነው እየነገርኳችሁ ያለሁት። በፎርዋርድ ፓስ እንመረከት። ፎርዋርድ ፓስ እንግዲህ ፕሮግሬሽን ነው ማለት እርግጥ ነው ሂደታይ ነው ወደፊት የሚሄድ ነው። ይሄን እንኳን በመከወን ትናንትና ሪያል ማድሪድ ከማንቸስተር ሲቲ አንጻር سنመለከተው በጣም ዝቅተኛ ቁጥር ነው ምናገኘው። ሪያል ማድሪድ ትናንትና 243 ኳሶችን ነው የተጠቀመው። ይሄ 243 ኳስ ፎርዋርድ ፓስ ነው። ያው ፎርዋርድ ፓስ በማጥቃት ሽግግሮች ውስጥ የሜዳውን ሁለተኛና ሶስተኛ ክፍል እየቆረጠ ወደ መጨረሻው ኢፒክ ፖይንት የሚያደርስ ንክኪ ማለት ነው። ይሄን ንክኪ ያደረጉት 243 ፎርዋርድ ፓሶችን ያደረጉት። ወደ ማንቸስተር ሲቲ ስንመጣ 393 ፎርዋርድ ፓሶች አድርጓል ትናንት። ምን ያክል የአማካይን ክፍል ዶሚናንሲው ቀድም ያልኳችሁን የተከላካይ መስመር ክፍል ላይ ሁለቱን ሴንተር ሃፎች በማቆም ኦርቴጋን የነሱ አጋዥ በማድረግ ዘ ኦል አታክ ወይም ደግሞ ሙሉ በሙሉ የሚያጠቃው የአማካኝና የአጥቂውን ክፍል የማጥቃትና ጨዋታን ማኔጅ የማድረግ የመቆጣጠር ስራ የሚሰራ የነበረው ማንቸስተር ሲቲ የሪያል ማድሪድን የፎርዋርድ ፕሮግሬሽን ፓሶችን ቁጥር ጥራታቸው እንደቀነሰ የሚያሳይ ነው። 393 ኳሶችን ማንቸስተር ሲቲዎች ፈጽመዋል ትናንትና የፎርዋርድ ፓሶችን ማለት ነው። በሁለቱ ቡድኖች መካከለ ያለውን ቁጥር ልዩነቱን ብነግራችሁ በፎርዋርድ ፓስ ልዩነት ውስጥ በ90 ደቂቃ ጭንቅላት የሚያጮው 150 ጋፕ አለ በማድሪድ በኩል። 150 ጋፕ ሪያል ማድሪድ ተፈጥሮበታል። በምን በፕሮግሬሽን ፓስ ማለት ነው። ፕሮግሬሽን ፓስ ደግሞ በአንድ ቡድን የመጨረሻው የቡድን እድገት ወሳኙ የሚባለውና የመጨረሻው የሥራው ውጤት የሚለካበት ጥራት ያለው ንክኪ ነው። በዚህ ንክኪ ውስጥ ከተመረከተው በጣም ዝቅተኛ ነበር። ለምሳሌ ትናንትና ኢዚ የፔናልቲ ኤሪያ ኢንትሪዎችን ብንመለከት በማንቸስተር ሲቲ እና በሪያል ማድሪድ መካከል ጥራት ያላቸው ቢሆኑም የማንቸስተር ሲቲ ግን የተሻለ የሚመስል በቁጥር ቢያንስም ጥራት ያላቸው ንክኪዎችን አድርጎ ለመግባት ችሏል። ዘ ፋይናል ሰርድ ኢንትሪ የተሻለ የነበረው የፋይናል ሰርድ ኢንትሪ 66 የሚጠጉ የፋይናል ሰርድ ኢንትሪዎችን ኢዚሊ ያለምንም ብሎኪንግ ለማድረግ ሞክሯል ማለት ነው። ይሄ ትናንትና ሲቲ የነበረው የጨዋታ ብልጫ ያሳያል ማለት ነው። ፊል ፎደን በትናንትናው ጨዋታ 55% ተቾቹ ኦፖዚሽን ሃፍ ላይ ነበሩ። እንደተመለከታችሁት ጎል ሲያስቆጥር አስገርሞ ሊሆን ይችላል ፊል ፎደን። ነገር ግን የፊል ፎደን የኦፖዚሽን ሃፍ ንክኪ የእድገቱ ወይም ደግሞ ፕሮግሬሽኑን ከተመለከታችሁ አሳታፊነቱ አጠገቡ ያሉትን ተጫዋቾች ወደ እንቅስቃሴው ድራይቭ ያደረገ የሚያስገባበት መንገድ በተለይም ደግሞ በሌትራን ውስጥ እየመጣ እንደገና ደግሞ ያን ሌትራን ጥራት እንዲጨምር በማድረግ በጣም የተሻለ እድገት ላይ እንዳለ የተመለከተበት ነበር። ይሄ የማንቸስተር ሲቲን የትናንትና ጨዋታ በደንብ ግልጽ አድርጎ የሚያሳይ ነው። በነገራችን ላይ በትናንትናው ጨዋታ ኤርሊንግ ሃላንድ በጣም ደካማ የጨዋታ ጊዜ አሳልፏል። ሃላንድ ትናንት በነበረው የጨዋታ ደቂቃዎች ውስጥ አሰልጣኝ ፔፕ ጋርዲዮላ በእሱ የጨዋታ እንቅስቃሴ ውስጥ ትራክ እየተደረገ አብዛኛውን እንቅስቃሴው በተጋጣሚዎች ኮንትሮል እየተደረገ መሆኑ ገብቶታል። በነገራችን ላይ ሃላንድ ከሪያል ማድሪድ ጋር ባደረጋቸው ጨዋታዎች እስካሁን ድረስ ጎል ማግባት አልቻለም። 8 ሾቶችን አድርጓል፣ 6 ኦን ታርጌት፣ ነገር ግን ኖ ጎል። ማድሪድ ላይ ስታቱ ሄዶ 8 ሾት አድርጓል፣ 6 ኦን ታርጌቶች ናቸው፣ ምንም ጎል አላስቆጠረም። ሁለቱ ተጫዋቾች ናቸው እንግዲህ በጣም የተሻለ ሆኖ በጨዋታ ውስጥ አሁን እየገነኑ የሚገኙት። በተለይም ደግሞ በተደጋጋሚ ድግግሞሽ ውስጥ 7 ጎሎችን ያስቆጠሩ የሪያል ማድሪድ ተጫዋቾች የማንቸስተር ሲቲ ደጋፊዎች የሚዘነጓቸው አሉ። ሮድሪጎ ትናንትና 3ኛ ጎሉን አስቆጥሯል። በተለይ ይሄ የኖክ አውት ጎሎቹ ናቸው 3ኛ ጎሉ። ቤንዚማ 4 ጎል አስቆጥሯል። በሁለቱ ቡድኖች ግንኙነት የተሻለ ጎል በማስቆጠር ጥራት ያለው ካሪም ቤንዚማ። ስለዚህ በሃላንድ ቡድኑ የሚጠቀመውን ነገር ማግኘት በሚችልበት ልክ ያገኘ እንዳልሆነ አንዱ ማሳያው ይሄ ነው።
የጨዋታው ሞመንት እንግዲህ በዚህ መንገድ ነው ማንቸስተር ሲቲ ለመቆጣጠር የሞከረው። ሪያል ማድሪድ በተለይም ደግሞ በኤቭሪ ሲቹዌሽን ውስጥ እያንዳንዱ ሲቹዌሽን በሁኔታዎች ውስጥ ምን አይነት ምላሽ ያስፈልጉታል የሚለውን ለማድረግ የሚፈልገውን ስፔስ አማካኝ ክፍል ላይ አለማግኘታቸው በእንቅስቃሴዎች ላይ የቀዘቀዘ ድርጊት ውስጥ እንዲገኙ ነው ያደረገው። የአክሽን መቀዛቀዝ ነበር ማድሪድ ላይ። ጎሎች ይቆጠርባቸዋል፣ ወደ ጎል ማስቆጠር ይገባሉ። ነገር ግን ማድሪድ ኢዚሊ ጎል እንዲቆጠርበት የሚያደርጉ ሞመንቶች ውስጥ ራሳቸውን አግኝተው ነበርና የማንቸስተር ሲቲ የትናንትና የጨዋታ ቅድ የጋርዲዮላ የጨዋታ ማስተር ፕላን የመልሱን ጨዋታ በተሻለ አሸንፈው ወደ ቀጣዩ ዙር እንዲያልፉ እድል የሰጠ ይመስላልና አጠቃላይ የጨዋታው እንቅስቃሴ ይሄን ነው የሚመስለው። ከተመቻቹ ከወደዳችሁ ላይክ ሼር አድርጉ ኮሜንት አድርጉኝ። የትናንትናው የማድሪድና የማንቸስተር ሲቲ ጨዋታ የተመረከትኩበት የነይታ ይሄንን ይመስላል። በሌሎች ቪዲዮዎች በሀገር ውስጥ ቪዲዮዎች እንመለሳለን። ዛሬ አንድ እንግዳ ይኖረናል። በነገራችን ላይ ማታ አንድ ሰዓት ላይ ይሄንን የእንግዳ ፕሮግራም ወደ እናንተ የምናደርስ ነው የሚሆነው። መኳንንት በርሄ ነበርኩ። ጥሩ ጊዜ ይሁንላችሁ።